ከጸጥታ ጋር በተገናኘ የሚፈጠሩ ችግሮች የገቢ ማመንጫታችሁ ላይ ችግር አልፈጠረም ወይ ወይም እቅዳችሁን ለማሳካት ክፍተት አልፈጠረም ወይ ፈጥሯል? ይሄንንም እንደምታውቁት ነው ተዛውረን ካልሰራንና ወይም ጥገና ማረከታ ከተቻለ የተዘረጉ ኢንፍራስትራክቸሮችን አገልግሎት ላይ እንዲውሉ ካላደረግን ጉድለት ያመጣል ወይም ያቀርነውን እቅድ ሙሉ በሙሉ እንዳናሳካ የራሱ የሆነ ተጽዕኖ አለው። ይሁንና ግን ክፍተቶቹን ምንሞላበት የማካካሻ እቅድ በየጊዜው ስናወጣ የነበረው አንዱም ያቀርነውን እቅድ ለመከለስ ያልፈልግንበት ኩባንያችን በከፍተኛ ሁኔታ እያደገ ነው፣ ግዙፍ እየሆነ ነው ያለው እንደምታውቁት። ስለዚህ የፋይናንስ አቅሙን ማሳደግ ማጠናከር በጣም ያስፈልጋል ማለት ነው። ስለዚህ ያቀርነውን ገቢ መጠን ዝቅ ከመናደርግ እንዳለከው ነው በጣም የተለጠጠ ነበር የሚለው እውነት ነው። ስለዚህ ያንን ለማሳካት የተለያዩ የገቢ ምንጮችን መፈለግ ይሻላል ብለን ነው እየሰራን ያለ ነው። ይሁንና ግን አሰስመንት አትሰሩም ወይ? በእነዚህ አካባቢዎች አገልግሎት ባለመስጠታችሁ የገቢ ጉድለት አላሳየም ወይ? አሳይቷል። አሰስመንት ምን ሰራለን እንለካለን ማለት ነው። በሌሎች አካባቢዎች ላይ ደግሞ ማስፋፋት እየሰራን እነዚህን ጉድለቶች ለመቀነስ እየሰራን ነው ማለት ነው። ስለዚህ አጠቃላይ ሀገራችን ሁኔታ ሁሉም በየሁሉም አካባቢ ጸጥታ ተጠብቆ ደህንነቱ የተጠበቀ ሆኖ መስራት የምንችልበት ሁኔታ እንዲፈጠር ነው ሁላችንም እንፈልገው። የገጠመውን ችግር ግን ለከተንም አሰስመንትም ሰርተን ኮሬክቲቭ አክሽን የወሰድነው ማካካሻ በመስራት ነው ማለት ነው። እዚህ መጠኑም ይታወቃል። ምናልባት አያይዛችሁ ግን ከኢንተርናሽናል ተቋማት ወይም ደግሞ ሪፖርት ካወጡ ጋር በከፍተኛ ሁኔታ በሚሊየን ዶላር ወጥቷል ሪፖርቱን አይተናል። ግን ኢትዮ ቴሌኮም እሱን ያህል ገንዘብ አላጣም። አይ ቲንክ ካልሳትኩ ወደ 1.5 ምናምን ቢሊየን ዶላር ብለው ነው ያወጡትና ይሄ ምናልባት ሜጀርመንት የሚሰራው አካል ሜጀርመንት ሲሰራ የሳይድ ኢፌክቶችንም አንድ ላይ ኢኮኖሚ ላይ ምኖሮን አሰስመንት በመስራት ሊሆን ይችላል። በቀጥታ ግን ኢትዮ ቴሌኮም ይሄን ያህል ገንዘብ ያው 1.5 ቢሊየን ማለት ምን ማለት እንደሆነ ያመቱንም ቅድ ብታሰሉት እዛ ላይ አይደለምና ስለዚህ ኢትዮ ቴሌኮም ግን የሚያጣው ለደንበኞቹ አገልግሎቱን ባለመስጠቱ በዛ አካባቢ የገቢ በነዛ ሪጅን እንደላችሁም ሳይቶች ላይ ተጨማሪ ትራፊክ ይሸከም የነበረው ለምሳሌ ኢንተርኔት ከተዘጋ ዴታ ትራፊክ ባለበሸከሙ ሬቪኑ ይቀንሳል ማለት ነው። ስለዚህ ተያይዥ ግን እነሱ የሚያሰሉባቸው የራሳቸው የሆነ አሰራር ሊኖራቸው ይችላል ማለት ነውና የቀረበው ኢንተርናሽናል ሪፖርት ቀጥታ ኢትዮ ቴሌኮምን የሚመለከት አይደለም። ኢትዮ ቴሌኮምም ላይ የዛን ያህል የገቢ ጋፕ ወይም ደግሞ ኢምፓክት አልተፈጠረም ማለት ነው። ያው ሂሳቡን አስልተን እንድንነግራችሁ እኛ እንሰራለን። እንግዲህ የራሱ የሆነ አንዳንዴ ሚስ አንደርስታንድ ለመደረግ በጣም የተጋለጠ ስለሚሆን እኛ የምናደርገው አሰስመንት እየሰራን ከሚመለከታቸው ባለድርሻ አካላት ጋር ኮሬክቲቭ አክሽን የማስተካከያ እርምጃ መስራት ላይ በየጊዜው እናደርጋለን ማለት ነው። ካጋጠሙን ተግዳሮቶች መካከል አንዱ የውጪ ምንዛሬ እጥረት ነው። ውጪ ምንዛሬ እኛም ራሳችን ጀነሬት እናደርጋለን። በ6 ወር ወደ 84 ሚሊዮን ዩኤስዲ ጀነሬት አድርገናል። ከዛ በተጨማሪ ግን ያ ብቻ በቂ አይሆንም። እንደምታውቁት ከፍተኛ የሆነ ኢንቨስትመንት የሚጠይቅ ሴክተር ነው። ስለዚህ ይሄንን ኤልሲ እየጠበቁ ያሉ ፕሮጀክቶች አሉ። ራሳችን በመናመጫው እንሰራለን። ተጨማሪ እንደዚሁም ደግሞ ከባንክ በመናገኘው የውጭ ምንዛሪ እየሰራን ያለ ነው። እንዲሁም ከፓርትነሮቻችን ጋር የውጭ ምንዛሪ የምናገኝበትን አማራጭ በ6 ወሩም ሰርተናል። አሁን በቀጣይ ይሄንን አጠናክረን እንቀጥላለን ማለት ነው። የውጭ ምንዛሪ ጥረት ምክንያት ፕሮጀክቶቻችን እንዳይቆሙ ማለት ነው። የተለያዩ አማራጮችን እየወሰደነን ያለ ነው። እሱን እንቀጥላለን። ከኢንፍሌሽን ጋር በተያያዘ የተነሳው ጥያቄ ኢንፍሌሽን እኛንም ሌላውንም የትኛውንም ኩባንያና ገበያ ኢምፓክት እንደሚያደርገው እኛንም ኢምፓክት ያደርገናል፣ ተጽዕኖ ይፈጥራል። በተለይ ኮንትራክት የሰጠናቸው ኩባንያዎች በኢንፍሌሽን ምክንያት ኮንትራክት እንደገና እንዲቀየርና የሂሳብ የኮንትራክት የፕራይስ ማሻሻያ እንዲደረግላቸው የዋጋ ማሻሻያ እንዲደረግላቸው ይጠይቃሉ። እሱ በራሱ ፕሮሰስን ከማዘግየትም ዋጋንም መጨመር የኦፕሬሽናል ኮስትን ይጨምራል ጫና አለው። ለዚህ ነው ኩባንያችን በስትራቴጂ ገቢ ማሳደግ ብቻ ሳይሆን ወጪን መቀነስ የምንችልባቸው አማራጮች ላይ እየሰራን ያለ ነው ማለት ነው። ኢንፍሌሽን የሚያመጣው የራሱ የሆነ የኦፕሬሽናል ኮስታችንን ወይም ቢዝነሱን ለማሳደግ እና በየቀኑ ኦፕሬት ለማድረግ የምናወጣው ወጪ እየጨመረ ስለሚመጣ ሁሉም ተቋማት እየገጠማቸው ያለው ችግር ወይም ተግዳሮት እኛንም ይገጥመናል። ይሄንን ለመቀነስ የዚህን ጫና ለመቀነስ ነው እንግዲህ ዱቱ ሴድ የተሰኘ የወጪ ቁጠባ ስትራቴጂ እየተከተልን ያለ ነው።
ኢንፍሌሽን በራሱ ኦፕሬሽን ላይ ኮስት መጨመሩ ብቻ ሳይሆን ደንበኞቻችንም ለተጽዕኖ ስለሚፈጥር ያን ደሆን አይታችሁ እንደሆነ የአገልግሎቶቻችንን አፎርደብል እንዲሆኑ የደንበኞችን የመክፈል አቅም ያገናዘበ እንዲሆን አድርገን ነው የምንሰራው ማለት ነው። ይሄንን ተቋቁመው መጠቀም የሚችሉበት እድል እንዲፈጠር ማለት ነው። ከቅድሙ ሪፖርት መረዳት እንደምትችሉት ትራፊካችንም ጨምሯል። ያ ማለት ደንበኞች የተጠቀሙት ትራፊክ ጨምሯል ማለት ነው። ያ ለገቢ ማደግም የራሱ ትልቅ አስተዋጽኦ ነበረው ለማለት ነው። በአጠቃላይ በስድስት ወሩ በርካታ ችግሮች ያው ሁሉም ተቋም ችግር ይገጥማል፣ እኛም እንደዛ ይገጥመናል። የማኔጅመንት እና ተቋም የሚፈተነው አንዱ ነገሮች አልጋ ባልጋ በሆኑበት ኦፕሬት ላደረግን አይደለም። ኢትዮ ቴሌኮም ደግሞ የተለየ የሚያደርገው በውድድር ገበያ ለደንበኞቹ የሚያቀርበውን አገልግሎት ጥራቱንም ሽፋኑንም አስፍቶ እንደዚሁም ደግሞ ተመራጭ ሊያደርገው የሚያስችል ቫልዩ አድ የሚያደርጉ አገልግሎቶችን ለደንበኞቻችን ማቅረባችን ነው ማለት ነው።